ሰላም ውድ ተመልካቾቼ ህይወት ነኝ እንዴት ናችሁ ደህና ናችሁልኝ ወይ ዛሬም እንግዲህ በአዲስ ቪዲዮ ተገናኝተናል እዚህ ጋር መታውትን በጣም ቀላልና ፈጣን የሆነ ቆንጆ ቁርስ አብረን እንሰራለን በጣም ነው የሚያምረው እንደምታዩት የሚያስፈልጉት ግብአቶች እንቁላል ያው እንደ ቤተሰባችሁ ሳይዝ እዚህ ጋር ቃሪያ አረንጓዴውን ቀዩንና ቢጫውን የተጠቀምኩት ይሄኛውን የፈረንጅ ቃሪያ ወይም ቤል ፔፐር ነው የተጠቀምኩት እኔ እዚህ ጋር ደግሞ ጨው አለኝ ወተት ያስፈልገናል አሁን እንግዲህ ወደ አሰራሩ ነው መንገባው እንቁላሉን ሰብረን ነጩንና ቢጫውን ለየብቻ እንለየዋለን መለያው ካላችሁ በሱ መጠቀም ትችላላችሁ ከሌላችሁ ደግሞ እንደኔ እንደዚህ እየሰበራችሁ ማረግም ይቻላል ኦር ሁለቱንም ማርቆ ከዛ ቢጫውን በማንኪያ ማውጣት ይቻላል እንደተመቻችሁ ማረግ ትችላላችሁ አሁን እዚህ ጋር እንደምታዩት ሁሉንም ለያይቼ መልሰን እንገናኛለን ነው ነጩንም ቢጫውንም እንደዚህ ለይቻለሁ አሁን ይሄን ነጩን በደንብ አርገን እንመተዋለን ከዛ ትንሽ ጨው እናረጋለን አሁን እዚህ ጋር ያዘጋጀኋቸውን ቃሪያዎች ጨምራቸዋለሁ ያው እንደ ፍላጎታችሁ በዛ ማረግም ይቻላል እንደኔ ማንስ አርጋችሁ መጠቀም ይቻላል ከዛ ይሄን እንደዚህ ካዘጋጀን በኋላ ቢጫውን ደግሞ ጨው ትንሽ እናረግበታለን ትንሽ ቀጠን ለማረግም ከለሩንም ያሳምርልናል ወተት እንደዚህ ሁለት ማንኪያ እናረግበታለን ሁለት ሾርባ ማንኪያ ያን ደምታውት ከጠን ብሏል አሁን እንግዲህ ወደ መስራት እንገባለን መጥበሻ እጫለው እኔ ተጠቀምኩት ይሄን አራት ማዘን መጥበሻ ነው እናንተ ያላችሁን መጠቀም ይችላል ግን አራት ማዘን ቢሆን ይመረጣል በኋላ ሲንቆራርጠው እንዲያምርልን ከዛ መጥበሻችን ላይ እንደዚህ ዘይት አርገን አና በዛም ዘይት ከዛ ነጩን ነው መጀመሪያ የምናረገው መጥበሻችን ላይ ግማሹን የሚያለውን እንጨምራለን ቸኮልኩበት የኔ መጥበሻ በደንብ አልፈንቀም ቢሞቅ ኖሮ ቆንጆ ነበር እሺ አሁን እንደዚህ ዘረጋግቼዋለሁ ትንሽ እስከሚበስል እንጠብቀዋለን ይሄ እንግዲህ ኤግሮል በኮሪያ ካባቢ የተለመደ የእንቁላል አሰራር ነው ያው እንደምታዩት ከስር በስሏል በደንብ ከላይ መብሰል የለበትም ያው ሮል ያረግነው ራሱ ስለሚበስል አሁን እንደዚህ እናጥፈዋለን ከዛ ቀስ ብለን እንዳይቆረጥብን እናስጠጋዋለን ወደዚህ ጋር ትንሽ የዘይት እናረጋለን ያው መጥበሻችን ስቲክ ቢሆንም እንቁላሉ ወዝ እንዲኖረውም ዘይት ትንሽ ማረጋችን ጥሩ ነው ከዛ ይሄንንም በተመሳሳይ መልኩ ጫን ጫን እንለውና መጀመሪያ ያረግነው ቀስ ብለን ወደዚህኛው እንደለቀጣለን አሁንም በተመሳሳይ መልኩ እንደዛው እናረጋለን እንግዲህ ለቻናሌ አዲስ ሆናችሁ ስራዬን ኮድ ዳችሁት ላይክ ማድረግ አትርሱ
ሰብስክራይብ ስታደርጉ ደግሞ ኖቲፊኬሽን በተናም ብትጫኑ አዳዲስ ቪዲዮ ስለቅ ቶሎ ይደርሳችኋል። ሼር ብታደርጉም ለሌላ ሰው መልካም ነው። ላይክ ኮሜንት ማድረጋችሁ ይበረታታል። አሁን እንደምታዩት እዚህ ጋር ነጩን ጨርሰናል። በተመሳሳይ ትንሽ ዘይት እናረግና ብቻውን እናረጋለን። ያው እንደ መጥበሻችሁ ሳይዝ ነው የእናንተ፣ ሞርም ሊሆን ይችላል ሌስም ሊሆን ይችላል። እያያችሁ ማረግ ነው። አሁንም በተመሳሳይ መልኩ ልክ ነጩን እንዳረግ ነው ቢጫውንም እያጠፍን የምንሄደው ሮል እያረግንበት ማለት ነው። በጣም ፈጣን ነው። እንቁላል ለሚወድ ሰው በጣም ምርጥ ነው። እኔ እንቁላል በጣም ነው የምወደው። እና እንደዚህ ቀስ ብለን ገልበጥ እናደርገዋለን። አሁን እየተለቀ ስለመጣ ከዛ የቀረችዋንም በተመሳሳይ መልኩ አርገን መልሰን እንገናኛለን። ይኸው እንደምታዩት ጨርሻለሁ። በጣም ነው የሚያምረው። አሁን እንግዲህ ለገበታ እናዘጋጀዋለን። እዚህ ጋር እንደዚህ መቆራረጥ ነው እኔ የፈለግኩት፣ በሶስት ማዕዘን በሶስት ማዕዘን እንደዚህ እንደምታዩት። ለአበላልም ያመቻል፣ ለአይንም ቆንጆ ነው። እዚህ ጋር ደግሞ ከላይ ከቻፕ አለኝ። እዛ ጋር ደግሞ ማዮኔዝ እና ከቻፕ ላው ላይ ሀት ሳስ አድርጌበታለሁ። ያው እንደ ማባያም ይሆነናል፣ እንደ ዲኮርም ያገለግላል። አሁን እዚህ ጋር ትንሽዬ የሲላንትሮ ቅጠል እንደዚህ ላው ላይ እናስቀምጣለን። ኦር ያላችሁን ኤኒቲንግ ፐርስሊን ሊሆን ይችላል፣ ሜንትን የምትወዱትን ማድረግ ይቻላል። ከዛ እነዚህን የለወስነውን እና ከቻፑን እናደርጋለን። እንግዲህ ነባር ቤተሰቦቼም እንደ ሁልጊዜው ላይክ ማድረግ፣ ቪዲዮን ከወደዳችሁት ለሌላ ሰው እንዲደርስ ሼር ማድረግ፣ ኮመንት ማድረግ አትርሱ። ስለምትሰጡኝ አስተያየት ስለምታበረታቱኝ ሁላችሁንም በጣም አመሰግናለሁ። አሁንም አብሮነታችሁ ላይ እንደምታዩት በጣም ነው የሚያምረው። አሁን እንግዲህ ወደ መቅመስ ነው የምንገባው። ልዩ ነው፣ ሞክሩት፣ ትወዱታላችሁ። እንግዲህ የዛሬ ቪዲዮ ይሄን ይመስላል። በያላችሁበት ሰላማችሁ ብዝት ይበልልኝ። ቻው።